እሺ እንኳን ደህና መጣችሁ የፕሪቪየስ ቪዲዮ በጣም ረጅም ስለነበር አቋርጠነው ነው ወደዚህ የመጣ ነው እዚህኛው ላይ የምናየው ኦሬዲ ዛኛው ላይ ሴቭ ማድረግን አይተናል ስለዚህ እንዴት አድርገን ወደ ግሪድ ቪው ፊል እናረጋለን ነው ይሄ የሜምበርን previously የዘለል ነው just በሲምፕል ባይንድ ማድረግ ስለሆነ ሰብሲቲ ላይ በሰራነው መንገድ ባይንድ ማድረግ እንችላለን እዚህኛው ላይ ግን ባይንድ ካደረግን በኋላ ሴሌክት ስናደርገው ስለሚላይ ይሄንን አብረን እንሰራለን ማለት ነው እዚህ እነዚህን ይሄንን ባይንዲንጉን ከተሰራ በኋላ ሾው ስናደርግ አሁን ፎርም ሎድ ላይ እንግባና የሜምበር ፋሚሊ ፔጅ ሎድ ላይ ስንገባ ሜምበር ሪሌሽንሺፕ ሪጅን እስካሁን ኮምቦ ቦክስ ነው ፊልም እናረጋው ከዚህ በኋላ ደግሞ የግሪዱን ኮድ ነው የምንጽፈው ማለት ነው እዚህ ምንድነው የምናደርገው የግሪዱ ሊስት ኦፍ TBL member family እሺ እዛ entity dot TBL member families dot to list ታዲያ ጠቅላላውን አመጣዋለሁ ማለት ነው ከዛ ምን አደርጋለሁ grid view member family dot data source equal to member families grid view member family dot data bind ስለዚህ ወደ ግሪዱ ዳታ ባይንድ ያደርግልኛል ማለት ነው ግሪዱ ላይ እንዴት ነው ባይንዲንጉን የሰራሁት ይሄ ለምሳሌ ሜምበርን header text እና data field የሚባላለው data field ላይ አሁን remember member family የሚባል ቴብል ላይ ነው ዳታ አምጥተን ያሳየን ያለ ነው member family ላይ ደግሞ የሜምበር ፉል ኔም የለም ምንድነው ያለው የሜምበር አይዲ ነው ያለው ምክንያቱም በሪሌሽንሺፕ ስለሆነ ስለዚህ ከሜምበር ፋሚሊ ላይ በሜምበር አይዲ ወደ TBL ሜምበር ሂድና ከTBL ሜምበር ላይ ዶት ፉል ኔም ብላ አምጣን ያልኩት ነው ማለት ነው ኦኬ ሪሌሽንሺፕ ታይፕ ላይም እንደዛው TBL ሪሌሽንሺፕ ታይፕ ላይ ሄደ ታይትሉን አምጣ ያልኩት ነው ምክንያቱም ሜምበር ፋሚሊ ላይ ሪሌሽንሺፕ ታይፕ ሪሌሽን ታይፕ አይዲ አለኝ ኦኬ ሌሎቹ ለምሳሌ ሃውስ ነምበር ሲሆን ዳይሬክት ሃውስ ነምበር ነው ፎን ነምበር ሲሆን ፎን ነምበር ነው ሪሌሽንሺፕ ያላቸው ብቻ ሲሆኑ ቴብሉ ላይ ሄዶ ዶት ታይትል ብሎ እንዲያመጣልኝ አደርጋለሁ ፉል ኔም ሜምበር ላይ ሲሆን ደግሞ ፉል ኔምን ማለት ነው ያው ቴብል ሜምበር ላይ ታይትል የሚባል ኮለም ስለሌለ እስኪ ይሄንን አሁን ራን አድርገን እናየዋለን ከዛ በፊት ወደ ኮምቦ ቦክሶቹ እንዴት ነው ፊልም እናረጋው የሚለውን ደግሞ እኔ ግሪዱ ላይ ደብል ክሊክ ስናደርግ ግሪድ ኔም አለ ከዛ selected index changed እዚህ ላይ እንዴት ነው ወደ ቴክስት ቦክስ እና ወደ ኮምቦ ቦክስ ፊልም እናረጋው ይሄን ኦሬዲ ሰብሲቲ ላይ አይተናል ለመድገም ነው ሳለ ቴክስት ሲሆን ችግር የለም ቴክስት ፉል ኔም ከዛ የግሪድ ቪው አሁን እዚህ ጋር ግሪድ ቪው ሜምበር ፋሚሊ ላይ የሜምበር አለ ከዛ ፉል ኔም አለ ስለዚህ አሁን የፈለኩት ፉል ኔምን ስለሆነ 0 1 ሁለተኛው ኮለም ላይ ያለው ነው የምሰጠው ማለት ነው grid view dot selected row dot cells ሁለተኛው ኮለም ላይ ያለው dot text አሁን ለዲቴል ሪጅን ከታምጥቼ ነው የምሰጠው ነው ኦኬ የቱም እዚህ ጋር ሪጅንን ያሳየን አይደለም እዚህ ጋር ሪጅንንም ሰብሲቲንም ወረዳንም እዚህ ጋር እናሳይ ምንል ከሆነ ደግሞ በጣም ይጨናነቃል ግሪድ ቪው እዚህ ለዚህ ምን መፍትሄ አለን እያንዳንዱ አስተመረጥ በአይዲዋ ከዳታቤዝ ላይ ሄደን አምጥተን ከዳታቤዝ ላይ ያለውን ማሳየት እንችላለን ማለት ነው ይሄ ብዙ ጊዜ ፕሪፈር የሚደረግ አይደለም ምክንያቱም እያንዳንዷን አይተም ከግሪድ ላይ ስመርጥና ወደ ፎርሙ ፊል ማድረግ ስፈልግ ለእያንዳንዱ ሴሌክት ዳታቤዝ ላይ ልሄድ ነው ማለት ነው ግን ደግሞ አንዳንድ ጊዜ ኦፕሽን የለንም ለምንድነው ኦፕሽን የለንም ምለው ፐርፎርማንስ እና ዩዛቢሊቲ የሚጋጭበት ቦታ ላይ ክሮስ የሚደራረግበት ቦታ ላይ ሲመጣ ፌር የሆነውን ነው የምንመርጠው ለፐርፎርማንስ ብዬ ዩዛቢሊቲውን አላበላሽ ለምሳሌ ዳታቤዝ ጋር አልመላለስም ብዬ እዚህ ጋር 20 ኮለም ልደረድር አልችልም ግሪድ ቪው ላይ ስለዚህ ሁለቱን ባላንስ ማድረግ መቻል አለብን አሁን ማደርገው
ማሳያችሁ እሱኛውን አካሄድ ነው ስለዚህ እናንተ ለእያንዳንዱ ፎርም ሌላም ቦታ ስትሰሩ እናንተ ፌር ነው የምትሉትን ነው የምትመርጡት አንድ ፐርፎርማንስ ፕሪፈር የሚደረግበት ቦታ አለ ዩዛቢሊቲ ደግሞ ፕሪፈር የሚደረግበት ቦታ አለ ስለዚህ ሁሉ ጊዜ አይታችሁ የሂውማን ዲሲሽን ነው የሚፈልገው ማለት ነው አሁን ይሄ ሲመረጥ ዳታቤዝ ላይ ሄዶ ማምጣት የሚለውን ነው የምናየው ማለት ነው ስለዚህ ቴክስትን ከዚያ እናሳየም ስለዚህ ምን አደርጋለሁ እዚህ ጋር int member family table ላይ ስለሆነ የሚሄደው member family id int.parse ብዬ ሴል 0 ላይ ላለው ምክንያቱም እዚህ ጋር 0 ላይ ስለሆነ 0 ኢንዴክስ ላይ ነው id ያለችው ፕራይመሪ ኪው ስለዚህ እሷን id ከያዘልኝ በኋላ tbl member family የሚባል ቴብል ክሬት አድርጌ ከዳታቤዝ ሴሌክት አድርጌ ማምጣት ይችላል ከዳታቤዝ ሴሌክት ለማድረግ ኤንቲቲ ፍሬምወርክ ያስፈልገኛል ስለዚህ ኤንቲቲ ፍሬምወርኩን ኮፒ እናደርጋለን then entity ማለት እዚህ ጋር ክሬት ያደረኳት ኦብጀክት ማለት ነው tbl member families dot where x equal to x dot id equal to ይሄ member family id እዚህ በዚህ በአይዲው የመጣውን የመጀመሪያውን ሪከርድ ተሰጠኛለህ ለዋል አሁን member family ማለት ወደ ፎርሞቹ ወደ ቴክስቱም ወደ ኮምቦ ቦክሱም አሳይን ላደርገው የምችለው ዳታ የያዘ ቴብል ነው እዚህ አሳይመንቱን አሁን መስራት እችላለሁ ማለት ነው ምሳሌ text full name dot text member family dot full name ማለት ነው ኦኬ text house number dot text equal to member family dot house number text phone number dot text equal to member family dot phone number ከዛ ለኮምቦዎቹ ደግሞ ddl member dot selected value ሲሆን selected item dot value ማለትም እንችላለን ይሄ አሁን በቫልዩ ከሆነ የምናመጣው ነው በታይትል ከሆነ የምናመጣው ደግሞ ዶት ቴክስት እንልና ከዛ member family ዶት አሁን ሜምበር ያለው የት ነው እዚህ ጋር አያችሁት member id ነው ያለኝ ግን ሪሌሽንሺፕ ከቲቢኤል ሜምበር ጋር አለው ኤንቲቲ ፍሬምወርክ አሪፍነቱ ይሄ ነው ሪሌሽንሺፑን አብሮ ስለሚያመጣው ማለት ነው ስለዚህ member family ላይ አይዲውን ተጠቅመ ቲቢኤል ሜምበር ላይ ሄድና ዶት ከቲቢኤል ሜምበር ላይ full name እናምጣ ማለት ይችላል ስለዚህ full name ddl member selected ላይ እሱን ያስቀምጥልኛል ddl region dot selected item dot text ደግሞ member family dot tbl region ይሄ region id እንደሱ ከሆነ የምናደርገው ይሄ ከቫልዩ ጋር ነው ማለት ነው መገናኘት ያለበት ይሄንን ዶት ቱ ስትሪንግ እንላለን ddl subcity dot selected item dot value member family dot ይሄ እዚህ ጋር tbl region tbl ወረዳ ለምን እንደሌሉ እስኪ እናየዋለን subcity id dot to string ddl ወረዳ dot selected item dot value membership family dot ወረዳ id dot to string እስኪ entity from frameworkአችንን እንክፈተውና member family ላይ የሪጅን subcity እና ወረዳ ሪሌሽንሺፕ ለምን እንደሌለ ነው እሺ እዚህ ጋር entity frameworkአችን member family
okay member family ከሁለቱ ጋር ብቻ ነው ሪሌሽንሺፕ ያለው ስለዚህ ከነዛኞቹ ጋር ሪሌሽንሺፕ የለውም ማለት ነው እስኪ ለምሳሌ ወረዳ የወረዳን አይዲ ይዘን እዚህ ወረዳ አይዲ ላይ ብንለቀው Okay. እስቲ ዳታቤዛችንን እንየው ዳታቤዛችን ላይ ሪሌሽንሺፕን አልሰራንም እንዴ Yeah, that's the problem. Member family ጋር አላገናኘናቸው እዚህ ምን ማድረግ እንችላለን region ID ከዚህ ወደዚህ እስቲ region ID subcity ID ወረዳ ID እሺ ይሄን ሴቭ እናርገውና ከዛ ኤንቲቲ ፍሬምወርካችንን ሪፍሬሽ እናደርጋለን ማለት ነው እሺ እዚህ ኤንቲቲ ፍሬምወርካችንን ሪፍሬሽ እናድርገው መጀመሪያ ያለውን በሙሉ ዲሊት እናደርጋለን ይሄንን ሴቭ እናርገውና እሺ ከዛ ራይት ክሊክ አፕዴት ሞዴል እንለውና ቴብሎቻችንን ያመጣልናል ምን ፈልጋቸውን ቴብሎች ከዚህ ውስጥ እንመርጣለን ማለት ነው ያው ኦል ብለን ሲስ ዲያግራምን ብቻ ነው ማንፈልገው ሌሎቹ በሙሉ ይገባል ስለዚህ ፊኒሽ እንለዋለን ማለት ነው እሺ ኤንቲቲ ፍሬምወርካችንን ስናየው ስለዚህ አሁን ይሄ ምን ፈልጋውን ሪሌሽንሺፕ አምጥቶልናል ይሄን ሴቭ አድርገን መዝጋት ነው ማለት ነው እሺ ኦኬ እስኪ ይሄንን እስካሁን የሰራነውን ነገር ራን አድርገን እንየው እሺ እዚህ አሁን ግሪዳችን ፊል ተደርጓል እስቲ ግሪዳችንን ስንመርጠው የሚያረጋውን ነገር እንየው ሎድ ያረጋ ነው ኤረር መጣ እንዴ ኦብጀክት ሪፈረንስ member family subcity ID 3 selected item oh what detail subcity oh እሺ ኮንቲኒዩም በለውና ይሄ ምን አይነት ኢሹ ነው ኮምቦ ቦክሳችን አሁን ሪጅን አለው አይደል ለክ ሪጅን ስንመርጥ ሰብሲቲ ያመጣል አሁን ሰብሲቲ እስከመርጥ ድረስ ወረዳ ባዶ ነው ስለዚህ ከዚህ ላይ ሴሌክት አድርግ ስለው ወረዳ ላይ የሚመርጠው ነገር አያገኝም ለዛ ነው ኤረር የሚመጣበት ስለዚህ እንደዚህ አይነት ኢሹ ሲያጋጥመን ደግሞ ምን ማድረግ እንችላለን let's see okay ስለዚህ ሜምበር ላይ ችግር የለም አሁን ሪጅን እና ሰብሲቲ ነው ሪጅንም ላይ ኢሹ አይኖርም ምክንያቱም በዲፎልት ሪጅን ፊል ተደርጎ ስለሚመጣ ማለት ነው ስለዚህ አሁን ሪጅን ከተመረጠ በኋላ በዚህ ሪጅን መሰረት ሰብሲቲው ፊል እንዲደረግ ማድረግ አለብኝ መጀመሪያ which means ሰብሲቲ ፊል የሚያደርገውን ሪጅን ሲመረጥ የሚባለውን ፋንክሽን እዚህ ጋር መጥራት አለብኝ ማለት ነው እንደዚህ እንሞክረውና ምንድነው የሚወስደው የሚፈልገው ፓራሜትር ሴንደር እና ኢ እሺ ከዛ ሰብሲቲ ደግሞ ሲሆን የሰብሲቲን አመጣዋለሁ ፋንክሽኑን እዚህ ጋር ፔስት አደርጋለሁ ከዛ ሴንደር እና ኢ እነዚህ ሴንደር እና ኢ ማለት እዚህ ጋር መቀበላቸውን ማለት ነው ግን ይሄ በጣም የቀሽም ሰው አሰራር ነው ምን ለማለት ነው እነዚህን ፋንክሽኖች እነዚህን ኮዶች መጀመሪያውኑ በፋንክሽን ማድረግም እንችላለን ኦኬ አሁን እንደምታዩት ምን ሰራው ነገር ሪል የሆነ ሲመጣ የተለያዩ ሲናሪዮችን ትሪት ማድረግ የሚያስፈልገው አይነት ኮድ እየጻፍን ስንሄድ ኮዳችን ኮንጀስትድ እየሆነ ይሄዳል እዚህ ያኔ ኦፕቲማይዜሽን ደግሞ የሚባል ነገር እናስባለን ማለት ነው which means አሁን ይሄንን ፋንክሽን ብናደርገው
እዚህ ጋር ስጠራ በቀላሉ ቀለል አድርገን ፋንክሽኑን መጠቀም እንችላለን እዚህ ጋርም ቀለል አድርገን የፋንክሽኑን ኔም መጥራት እንችላለን አሁን እንደዚህ አይነት አንደርስኮር ምናምን ያለው ፋንክሽን አንጠቀምም ነበር ማለት ነው ኦኬ ምሳሌ የሰብሲቲን አብረን እንይ ምሳሌ ይሄንን እንዳለ ከዚህ ላይ አውጥቼ እዚህ ጋር እናድርገው private void load subcity so ፋንክሽኑ ይሄ ነው now እዚህ ላይ subcity የሚባለውን ፋንክሽን እጠራለሁ ማለት ነው so the same as እዚህ ጋርም subcity የሚለው ላይ ያንን ፋንክሽን እጠራለሁ ይሄ subcity የሚባለው ፋንክሽን ሲጠራ የሚያስፈልገውን ነገር ራሱ ማኔጅ ያደርጋል ማለት ነው አሁን እዚህ ጋር ጠቅላላ ወረዳን ነው የሚያመጣ ያለው think ይሄ ቀሽም ነገር ነው የተመረጠውን subcity አያቅም ስለዚህ ምን እናረጋለን እዚህ ጋር int subcity ሲሆን region id ነው አይደል ማወቅ ያለበት ስለዚህ region id ማለት ማን ነው int.parse ከddl region dot selected value ማለት ነው ከዛ እዚህ ጋር ወረዳ ምንድነው ይሄ ነገር በእናታችሁ subcity ሲመረጥ ሎድ ወረዳ ነው አይደል መባል ያለበት እሺ ስለዚህ የፋንክሽኑ ስም ሎድ ወረዳ ነው ወረዳን ነው ፊልም ያደርገው ወረዳን ከሆነ ፊልም ያደርገው ከddl subcity ላይ ነው የሚያመጣው ማለት ነው ስለዚህ subcity id ነው ያለኝ ማለት ነው ስለዚህ subcity id ተጠቅሜ ከtbl ወረዳስ ላይ where ብለን x equal to x.id equal to ይሄ id ሳይሆን subcity ስለሆነ subcity id እንደዚህ የሆኑትን ወረዳቸውን አምጣልኝ እዚህ ለሰብሲቲውም the same አይነት ኢሹ እንሰራለን ማለት ነው ስለዚህ አሁን ሎድ ወረዳ የሚባል ፋንክሽን እዚህ ጋር ጠራለሁ why ሎድ ወረዳ ማለት ሰብሲቲ ከተመረጠ በኋላ ያንን ሰብሲቲ ተጠቅመህ ደግሞ ወረዳውን ሎድ አድርገው ማለት ነው ከዛ ነው ወረዳ.selected item ማለት የምንችለው let's see region detail region selected ስኪራን እናርገውና እንየው እሺ እዚያው እንደምታዩት አዲስ አበባ ሚሊዮን የተመረጠው ሰብሲቲ የለም ባዶ ነው ወረዳም የለም ባዶ ነው አሁን እቺን ሴሌክት ስናደርግ እዚህ ጋር የሚያስፈልገውን ነገር ሴትአፕ ሰርቶ ፊል ሲያረጋያችሁት ምን ፈልገው ነገር በሙሉ ሴትአፕ አድርጎ ይጨርሳል ማለት ነው ዛውን ሊቲንግ የተሸወደው እዚህ ጋር አዲስ አበባ ምትለዋን አልቀየራትም ጀስት ሐዋሳ ሚሊዮን ግን ፊል አድርጓል እዚህ እሱን ደግሞ ፊክስ እናረጋለን ማለት ነው ምን ማለት ነው ይሄን ሴሌክት ስናረጋው ሐዋሳ ሚል ከሆነ እዚህ ጋር የመጣው ኦኬ እሺ ይሄ እንደዚህ ከሆነ ኖርማሊ ችግር የለውም ሰብሲቲ ፊልተር ስለማያደርግ ሊሆን ይችላል ሐዋሳ ሚል የመጣው ሰብሲቲ ላይ ያው ፊልተር የሚያደርገውን ለወረዳ የሰራነውን አይነት ሎጂክ መጠቀም እንችላለን ማለት ነው እዚህ ፉል የሆነ ፎርም ስንሰራ እንደዚህ አይነት ኢሹዎች ያጋጥሙናል ሆፕፉሊ ከነዚህ ትንሽ ቪዲዮአችን ኮምፕሊኬትድ እየሆነ ነው አይ ሆፕ የሆነ ጠቃሚ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ ይሄንን ሴናሪዮ እስኪ አንድ ደግሞ ፔመንት የሚለው ፎርም ላይ ደግሞ በሚቀጥለው ሌሰን ላይ እናያለን ለዚህኛው ይበቃናል እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን